በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥር 14 ጀምሮ በእነዚህ ሁለት ሳምንታት የሆነ ስላለው ጉዳይ ሶስት አጫጭር ጽሑፎች አካፍያለሁ። በመጀመሪያ ለምን እንደጻፍኩ ልናገር። በተደጋጋሚ ዝም በሉ፣ ጸልዩ፣ አትጻፉ፣ አስተያየት አትለግሱ ወዘተ ተብሏል። ይጸለያል፣ ዝምም ይባላል፣ ሐሳብም ደግሞ ይጻፋል። በጭፍን መደገፍና መቃወም ወይም አስቦ ማካፈል ይለያያሉ። የራሴን ሐሳብ መጻፌ ነገሮቹን ከመጽሐፍ ቅዱስ አንጻር ለማየትና ለማሳየት ነው። ይህ የራሴ ሐሳብ እንጂ የውክልና አይደለም። ይህ ዲስክሌመር እንደሚሉት አይነት ሆኖ ክሌመር ነው። ማንንም ወክዬ ሳይሆን እኔ ራሴን ወክዬ ነው እየተናገርኩ ያለሁት። ደግሞ ይህ ነገር ሃይማኖት ብቻ ሳይሆን ሌሎች ማዕዘኖችም ፖለቲካም ጭምር ያለበት ጉዳይ ስለሆነ ወንጌላውያን አማኞች ጥቅል የሆነ መረዳት እንዲጨብጡ ያስፈልጋል። ወንጌላውያን አማኞች ብቻ ሳይሆኑ አማኞች በጠቅላላው መጀመሪያ መከፈሏን አልመኝም በማለት፣ ሁለተኛ መፍትሄ በማለት እና ሶስተኛ አራት ችግሮች በሚሉ ርዕሶች ነበር የጻፍኩት። በመጀመሪያ ያልኩት አልመኝም ነው። ይህ እውነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መከፈሏን አልመኝም። መታደስና ወደ ቃሉ እውነት መምጣት እንዳለባት ግን ከመያምኑት መካከል ነኝ። መታደስ ከአጼ ቴዎድሮስ ዘመንና ከዚያም በፊት ከነ ፒተር ሃይሊንግ ጀምሮና ከዚያም በኋላ የመጀመሪያዎቹ ወንጌላውያን ሚስዮናውያን ወደ ኢትዮጵያ ሲገቡ አንግቦ የመጡት ዓላማ ቤተክርስቲያን መኖሯን ተቀብለው መታደስ ግን አለባቸው ያሏቸውን የሰሜን አፍሪካና መካከለኛው ምስራቅ አብያተ ክርስቲያናትን ወደ ቃሉ እውነት በመመለስ ለማደስ ነበር። ሚስዮናውያኑ በተለይ ኢትዮጵያ ላይ ሲያተኩሩ ይህች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታድሳ ወንጌልን ብትዘራ ለመላዋ ኢትዮጵያ ብቻ ሳይሆን ለጎረቤት የአፍሪካ አገሮችም የሚበቃ ጉልበት እንዳላት በማሰብ ነው። ይህ እንደማይሆን ሲረጋገጥ ነው ከመሃሉ አገር ተገፍተው ወንጌልን ወደ ዳር ድንበሩ ብቻ እንዲሰብኩ የተደረጉት። ያውም መጀመሪያ ከመሃል አገር ከፈላሻ ከቅማንትና ከአረማውያን መካከል ያመኑ ከኖሩ በኦርቶዶክስ ቤተክርስቲያን ስርዓት እንዲያጠምቁ ግድ ተብለው ነበር። አሁንም ተሐድሶን ሳስብ ባለፉት ብዙ አስርታት በቤተክርስቲያኒቱ የተበታተኑ ተሐድሶች ኖረዋል። የሁሌም ምኞቴ ተባረው እንዲወጡ ሳይሆን እዚያው ኖረው እንዲያገለግሉ ነው። መጀመሪያ ያየሁት የተሐድሶ እንቅስቃሴ የተበታተነም ቢሆን አስመራ ሳለሁ ነበር። ወጣቶቹ ከአጥቢያቸው አይወጡም። እዚያው ሆነው በጥርጥር እየታዩም እየተሰደዱም የወንጌልን እውነት ይሰብካሉ። ሲያቀታቸው ብቻ ይወጣሉ። ወጥተውም ወደ ነባሮቹ ወንጌላውያን አማኞች ይደባለቃሉ። ያ ባይሆንና ሳይወጡ የሚያመልኩበት የሚያገለግሉበትና የሚገለገሉበት ቅርጻቸው ሳይለወጥ ይዘታቸው ብቻ ታድሶ የሚቆዩበት አማራጭ ቢኖር መልካም ነበር። አስመራ ሳለሁ አንድ ረዘም ላለ ጊዜ የቆየ ታድሶ ያየሁት እንዳ ማርያም ቤተክርስቲያን ውስጥ ያለው ብቻ ነበር። ያም የኋላ ዕጣ ፈንታው ምን መሆኑን አላወቅኩም። ወደ መሃል አገር ስመለስ የአማኑኤል ቤተ ክርስቲያን የሆነው እንቅስቃሴ ሲጀመር አሁንም ምኞቴ አስመራ ሳለሁ እንደተመኘሁት ያለው ነበር። አገልግሎቴ ደብረ ዘይት ነበርና እዚያ ካለችው አጥቢያ ጋር በእኛ ቤተ ክርስቲያን መጽሐፍ ቅዱስ ትምህርት ቤት ምክንያት በጥቂት እንገናኝ ነበር። ሳዮ አማኑኤል ላትመለስ ወጥታለች። መውጣት ብቻ ሳይሆን ከፔንቴኮስታሎቹም ብሳለች። በቁጥር ሲሰሉ ጥቂት ቢባሉም ከቤተ ክርስቲያኒቱ ሳይወጡ ያልተበረዘውንና ያልቀጠነውን ወንጌል የሚሰብኩ እንዳሉ የታወቀ ነው። ደግሞም እጅግ ብዙ ሺዎች በክርስቶስ ብቻ አዳኝነት አምነው የሚያገለግሉ እንዳሉም አውቃለሁ። የክርስቶስ አዳኝነት ስል አንዳንዶች የማይዋጥ መሆኑንም እቀበላለሁ።
بيونم تقباراوي ناقن الزابياوي اونتون سات اينو نگرو اونتنا كسوست عمت بفيت الوانجيل سرا اگر بيت ساللو سلتنا كسلتنا اتشو كساوست مكاكل تغنيجي يهنن ايتشالو النزي سووش يمايوتونا ليلا مهبري ماي مسررتو سووش ناتشو منيوتين مريت لاي سلايوت دستن يهون ينبر بزيا غزو كسمين يتمن بسكوت بقالو يمنناو كو اقزياب هير بيتون يمادس انجي بيت امنت يمكفل اجندا يلو አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከሰተው ነገር ዮናታን አክሊሉ የተነበየው የዓለት መሰንጠቅ ትንበያ ነው ብዬ አላምንም። ዮናታን እኛም ሳናስልስ እየገለጥናቸው ያለናቸው የተጣበቁበትና ያልተላቀቃቸው የቃለ እምነት የስህተት ትምህርቶች ያሉበት ሰው ነው። በወንጌላውያን መካከል ወደፊታዊ ትንበያ በመናገር እና ህዝብን የሚያተራምሱ ብዙ ሰዎች አሉ። ወደፊት የሚፈጸም አንድ ግልጽ ትንቢት የክርስቶስ ዳግም መምጣትና ከመምጣቱ በፊት በዓለማችን የሚከሰቱ ነገሮች ናቸው። ሌሎቹ ነገሮች ሁሉ በነሲብ ተነግረው የሚፈጸሙትም ጭምር በነሲብ ከተፈጸሙ ተናጋሪዎቹን ወይም ተንባዮቹን የሚያደምቁ ወይም ተጠያቂ ለማድረግ ኤግዚቢት መሆን የሚችሉ ናቸው። የሴራ ፖለቲካ ሊኖር እንደሚችል ባምንም በዮናታንና በመንግስትና በኦርቶዶክስ ካህናት በዘር ፖለቲካ አራማጆች መካከለ የተሸረበ ሴራ አለ ብዬ አላምንም። ሁለቱን የተለያዩ ሲኖዶሶች አንድ ያደረገ መንግስት እንደገና መልሶ ይፈነክታታል ብዬ በግሌ አላምንም። ይህ ተአማኒነትን ለማግኘት ብዙ መልፋት ያለበት ቅርላ ይመስለኛል። በቤተ ክርስቲያን መከፈል ወይም መከፋፈል ብዙ ልምድ ያለን እኛ ወንጌላውያን አብያተ ክርስቲያናት ነን። የኛው ክፍፍል በአንድ በኩል የነጻነታችንና በአንድ ሰው የዓለም መራታችን እና በአንድ ብቻ መዋቅር ስር የዓለም ሆናችን በረከት ቢሆንም በረከት ሲባል ስላቅ ሊመስል ይችላል ግን አይደለም። በአንድና አንድ ብቻ መዋቅር ስር ዓለም ሆናችን በረከት ቢሆንም ብዙ ስጋዊና ጥቅማዊ የሆኑ ኢመንፈሳዊ ጉዳዮች እንዳሉበትም የታወቀ ነው። የቤተ ክርስቲያን ፖለቲካም ራሱን የቻለ ጉዳይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገራችን ፖለቲካ ውስጥም በተለይ ከ13ኛው ምዕት ዓመት ወይም ዳግማዊው ሰለሞናዊ ስርወ መንግስት ከተባለው ጀምሮ ትልቅ ሚናና ድርሻ ቢኖራትም ይህ ምድራዊ ጥቅምና መብትና ስልጣን አጎናጸፋት እንጂ ከቃሉ የምናነበው ወንጌል አደራ እንደ ወንጌል አደራነቱ እንድታቀላጥፈው ረድቷታል ብዬ ለመቀበል እቸገራለሁ። ቤተክርስቲያን ከምድራዊ መንግስት ጋር ስትወዳጅ ምድራዊ ስልጣን ተካፋይ እንጂ ወንጌላዊ አትሆነ። ምድራዊ ስልጣን ባለበት ደግሞ ብዙ ሽኩቻዎች አሉ። አሁን በአገራችን እንዳለው የመሰለ የዘር ፖለቲካ ስሌት ውስጥ ሲገባ ደግሞ በእሳት ላይ ነዳጅ መጨመር ነው። ቤተክርስቲያን ከዘረኝነት የጸዳች ልትሆን የተገባት ቢሆንም ያልጸዳችባቸው ታሪኮች አሏት። በቅርብ እንኳን የትግራይ ሲኖዶስ ተገነጠልኩ ብሎ ነበር ወይም እንዲል ተገዶ ነበር። የዘር ፖለቲካ ይህንንም ያደርጋል ወይም ያስደርጋል። እንዲህ ያለው ችግር ከኖረ በጉባኤው እንደሚፈታና ለዘለቄታም እንደማይደገም አስባለሁ እመኛለሁ። በጀመርኩበት ቃል ልጨርስ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባትከፈል ደስታዬ ነው። መከፈሏን አልመኝም። መታደስና ወደ ቃሉ እውነት መምጣት እንዳለባት ከመያምኑት ግን ነኝ። ይህ መጀመሪያ ያካፈልኩት አጭር ጽሑፍ ነው። መጨረሻ ላይ በጉባኤ እንደሚፈታ እና ለዘለቄታ እንደማይደገም አስባለሁ ያልኩት የሲኖዶሱ ጉባኤ ይህንን ስጽፍ ገና ይቀመጣሉ ተብሎ የሶስት ቀን ምህላ እንደታወጀ ስለነበረ ነው። በጉባኤው እንደሚፈታና ለዘለቄታው እንደማይደገም አስባለሁ ያልኩት። ሁለተኛው ያካፈልኩት መፍትሄ የሚል ጉዳይ ነው። መፍትሄ የጥያቄ ምልክት አለው እና ጥያቄ ነው። በሁለቱም ወገኖች ይሄ ከስብሰባው በኋላ ነው። ከሲኖዶሱ ስብሰባ በኋላ በሁለቱም ወገኖች በኩል የቀረቡትን ሐሳቦች ወግዘቱንና አጸፋው ወግዘቱን
كسمان بهالا يتسافنو وقزت من دنو بألك عدستا تكلو ولد مزقب قالات ماوغز مغزت كفوسران كهدتن مكلكل انبيتنيان منافقن كهزب عندنت مليت تبلوال قز عرات متواصل يه يتوقزن اگر كفوسرا كهدت ويم منافقنتنو مالتنو وقزت يه كهونا يتدرقون اگر يهنو مالتنو قن نو يه يكوانقواليك ترقوم نو سينودوز يراسو يهونا يوقزت ترقوم لنورو يشلال بياسوالو تياك ايه يهنو وقزتو قن لتكستو چگر مفتهي يهونا لزينو مفتهي بيه تياك ملك تاسكم متكود وقزتو لتكستو نگر لتكستو چگر مفتهي يهونا علاوكم بني قمت بيه اسكم متكواتشو تكيت نتبوچالو بني قمت بيه نتبوچو يمكتلو تناتشو عندنيا سينودوزو قبعي كمكمتو بفيد يسوستكن مهلا تاوجو نبر سوستكن سيبال يسوستكن مهلا تبكي نبر غنا عندو كنم بوغز حيالك نبر وسانيونا بفتنت وقزتو يتنكرو يه يالت تبكنو انديوم ماس قدمو يتوسنو وساني يسعدكنا يتاوجي اسمسلو تال بزمن احياديق ماتا ترقونا صدقو طوات اندمي تاوجو يالة اندمي بالو مسلة منال باتي نگرو كبدت سوستكنم يمايقو يسلو هوني يهون علاوكم يهونا وقزتو بفتنتي تكناوونو بزيا مكنيات يهون ليهون يشلال ويمج انا ناقفيتي نوري يهون منال باتي يهونا ويماس قدمونو يتنانك اللي نورو وديو بفتنت موسن عالبت تبلو يتوسن نگر يهون علاوكم يهونا يهان ديانة تبنو ولتنيا وقزتن كماوغز بفيت توقاجو چون سووش بتقلالاو سينودوس فيت باي هون دغمو بيانس بكفيل بتقواقوام درغ بكل ما ناغر يتغبا نبره الالو يه مصحف قدوساويم نو ماتيوس مراف 18 قطر 16 18 وندم بيبدل بمجمريا اندزي قتلو اندزيا كزيام اندزي بمجرشا من مدرج اندالبت بغلس تصفوال بمجرشا بيتا كريستيانن باي سمات اند ارمانينا اند كراج هون اللي يتبالو كوكزت غار يمي كرارب يمي تكاكل يمسلين يعني مسعف كدوساويو هيدات يهنن يمسلا يتدرقوال عال تدرقا سوستينيا وسانيو هايمانو تاوي ويمنالبات هايمانو تاوي بيتشا سايهون ليلا ما ازن اندالو يتاوكا استنادراوي، بوليتيكاوي، غوساوي، مواكراوي، نواياوي، وزتا النزين نگرو چمس الليت وست ماسكبات نبربات شو الالو قلتم بايهون هلونم اسبو بات شو ويم اسقبتوات شو يهونا بقلت باين نگرو يسوس تيانو نتبنو عراتينيا يكزي بفيت تموكروش سليت وست مقبات نبربات جو الالو وقزتو وست مقبات يا باترياركة مرقوريوس مسدد يا امناو يا تقراي ارتدوكس مليت ليلو جم كانورو النزيم هلو لمدي تقسمبات جو سايهونو مقراتي اللبات جو يا دباباي مستير يهوني منقست جانام منقستاوي دبدابيم اندن بري تاوك ابيهونم وقزت كانورا የፓትሪያርክ አባ መርቆሪዮስ ውግዘት ወይም ከማዕረግ መውረድኮ የሲኖዶሱም ነበር አጳሳቱን ማውገዝና ምእመናንን መገዘት ብቻውን ፋይዳ ይሆናል ያን ያልነበረም አዲሱ ፓትሪያርክ አባ ጳውሎስ በአገር ውስጥ ስደተኛው ፓትሪያርክ አባ መርቆሪዮስ ደግሞ በስደት ለሩብ ምዕት ዓመት ሁለት ሲኖዶሶች ሆነው ኖረዋል ሁለት አልነበሩም የሚል ያለ አይመስለኝም ያሁኑስ ውግዘት مفتهي يهونال بكيزي وست يميتاي يهونال يقلكن ينت اكايد سلال لبت يميهون اي مسلين ادميم لمدم يتقبو يابس سلات شو سووش سلو السنوت فتنتو چگر لاي مسل ويجيل يهونال يهارتين يونتونو امستين يا بوسانيو مقلجا
የእርቅና የይቅርታ ጉዳይ ከነጥቦቹ መካከል እንደ አንዱ ተጠቅሷል። ቀደም ተከተሉ በኔ መረዳት የተጣሰ ቢመስልም በሁለቱም ወገኖች መካከል የዶግማ የቀኖና የህግና ወግ እና የስርዓት ልዩነቶች የሉ። ያኔ ፓትሪያርክ አባ መርቆሪዮስ ሲወገዙና ሲባረሩም የነዚህ ነገሮች ልዩነት ከቶም አልነበረም። አምና የትግራይ ኦርቶዶክስ ብሎ ለብቻው የትግራይ ኦርቶዶክስ ተዋህዶ ሲሰኝም አሁንም ሃይማኖታዊ ልዩነት የለም። ይህን አድራጊና አስደራጊ አካል ቢኖርም እና ያንን አስደራጊ አካል ከልብ የሚያፈቅሩና ከልብ የሚጠሉ መኖራቸው እንደተጠበቀ ሆኖ ማለት ነው። የይቅርታ መጠየቁና ይቅር ማለቱ መስኮት የተከፈተ ቢሆንም መስኮትና በር አንድ አይደለም። የትግራይ ኦርቶዶክስ ተብሎ ሲገነጠል ምን እንደተባለ ባይነገርም ያንን ለመፍታት የተደረገ ጥረት መኖሩም ባይነገርም እንደ ቀድሞው ሳንነጣጥል አብረን ህዝባችንንና ቤተክርስቲያናችንን ማገልገል ያስፈልጋል ለሚል ደብዳቤ ዛሬ የካቲት 1 ቀን የተጻፈ ተልኳል። ሁለት ሚዛን አለ ማለት ነው። ይህ አምስተኛው ነጥብ ነው። ስድስተኛውና የመጨረሻው ውጉዝ ከማአሪዮስ የሚል ሐረግ በቋንቋችን የተለመደ እስኪሆን የተወገዘውና ኋላ ተመርዞ የተገደለው የእስክንድሪያው አሪዮስ የዚህ ሰው ኑፋቄው ጠፋ? አልጠፋም። ይህ ማለት ታዲያ መወገዝ አልነበረበትም ማለት ነው? አይደለም። እንዲያውም ውግዘቱ ለተወሰነ ጊዜ ታጥፎለት አሪዮስ ተመልሶ በፈንታው ደግሞ አትናቴዎስ ተወግዞ ተሰዶ ነበር። ብዙ ሳይቆይ ተመለሰ እንጂ። ውግዘትና አጸፋ ውግዘት በታሪክ ውስጥ ብዙ ኖሯል። ውጤቱም የታየ ነው። አንዳንዱ ውግዘት የእልህ ውግዘት ነው። እንደ ብሂሉ ደግሞ እልህ መላጭም ያስወጣል። ይህ ሁለተኛው ያካፈልኩት ጽሑፌ ነው። በመጨረሻ ያካፈልኩትና የመደምደሚያው ሐሳብ አራት ችግሮች ላይ ያተኮረ ነው። አራት ችግሮች ብየዋለሁ ርዕሱ ነው። አራቱም ችግሮች በእርግጥ ችግሮች ናቸው። የመጀመሪያው ችግር ወይም ችግር አንድ የተለየውን ራሱን የለየውን ወገን ስንመለከት ብሔርና ቋንቋን ምክንያት አድርጎ ስልጣንንና ሹመትን ለመላበስ ቤተ እምነትን ለመክፈልና ለመግመስ መራመድ ይህ ሲጀመርም ክርስቲያናዊና መጽሐፍ ቅዱሳዊ አይደለም። ይህ ጉዳይ በውስጥ መፈታት ባይችል እንኳ ሌሎች አካላት መሰል አብያተ እምነቶች ከሌላም አገር ቢሆን እንኳ እንዲያዩት ማድረግ ይቻል ነበር። ችግሩ ቋንቋ ነው። የቋንቋው ጉዳይ በጣም የተናፈሰው ጉዳይ ነው። ሽፋን እንጂ ችግር አለመሆኑ ከሁለት ወይም ከሶስት ዓመት በፊት በዩኤስ አሜሪካም እስከ አገር ቤትም በተደረገው ተመሳሳይ ጥያቄ እና ችግር ብዙ ተብሎበታል። እውነት ችግሩ ይህ ነው? እውነት ችግሩ ይህ ከሆነ መፍትሄው በጣም ቀላል ነው። ለህዝቡ ለህዝባችን ወንጌልን ለማስተማር ወንጌልን ለማድረስ ምን እናድርግ ተብሎ ተነጋግሮ መፍታት ይቻል ነበር ወይም ይቻላል። አሁንም ጊዜ ያለፈበት ችግር አይደለም ይህ ጉዳይ። ሌላ ችግሩ አስተዳደራዊ፣ ድርጅታዊ እና መዋቅራዊ ነው። ከሆነም ያ መፍትሄ የሌለው ጉዳይ አይደለም። በሙያውም ጭምር በልምዱም የተካኑ ባለሙያዎች የተካኑ ስል የእውነት የተካኑ ካህናት የሆኑ ባለሙያዎች በመካከላቸው አሉና ስላሉ ይህንን በቀላሉ መፍታት ይችላሉ። ጥበብ አላቸው። ባለፉት መንግስታት ፓትሪያርክ ሲታሰርም ሲሾም ሲሰደድም ሲመለስም የክልል አህጉረ ስብከት ወይም አገረ ስብከት ራሱን ሲነጥል ሲኖዶሱ የሄደባቸውም ሳይሄድ የቀረባቸውም ኮረኮንቻማ መንገዶች ሲታሰቡ ለዚህ ችግር ዘላቂ መፍትሄ ይታጣል ወይም ካህናቱ ያጣሉ ብሎ ማሰብ ይከብዳል። የቋንቋን ነገር አየን፣ አስተዳደራዊ ድርጅታዊና መዋቅራዊ የሆነውን ነገር አየን። ሶስተኛ ችግሩ የንዋያትና የንብረት የመሬትና የርስት የህንፃና የገንዘብ ጉዳይ ሊሆንም ይችላል። ከሆነ ይህም መፍትሄ የሌለው ጉዳይ አይደለም። በነገስታቱ ዘመን ሲሶ ለቀዳሽ የሚል ብሂል ነበረ። ሲሶነቱ ምን ያህል እውነት መሆኑን ማረጋገጥ ይጠይቃል። ሲሶ የእህል እና የምርት እንጂ የመሬት አይመስለኝም። ሆኖም
سفی مریت نارست نبرتم چگر ایمس لنجم یک هونه یه مریت گودای یه گم گس تعلون نه یه مریت بالا بیت بعدی سو گم انجستیمان منو میتوک انا ون نه اسکزیم هیدو ماس وسن ویم ماس رگت یچالا لیلا چگرو پلیتیکایی نه بهرت نیاوی کهونس یه نیاو یه توسعه سب گوداینو بهرت نیاوی سل لمسالی قانقون تتکمو ونجل اندیسب که تفلگوسو بگد یزیا بهرسو مون علبت ویس کلیلا بهرم قانقون سکچال درس منفسای عباد مونی چلا نگرو که اگر ملتو و ده بیت امنت مقباتو یا ساز زنال انجی بیره تنینت یه سلاسا آمد قانقوا چنک کنو هونوم یه گدائی یه انگیلو اجندائی دلن مننا بزی گدائی کرستیان انا زرنینت بمیل رئیس سفاد رگیا کافل کت با یوتیوب گزه گنیل گدائیو یه انگیل اجندائی دلن مننا یه یکربن یه لفن اناک او یو مالت میچالا کالونم یوال یدرن نا یسنبت نا یباج یکرم نا بمچیو گیزیت اومنس الین ان نگا گربتالن لبالم میچالا یه یه مصحف کدوستل اکو اجند ایدلن ما انزین چی گروچ بتن کواچو انجی یه تیایازون یه تلاییون ناچو یه چگر آندنو یه تلاییون یه تگنت الون بودن یه تملکت چگر هولت چگر هولت یا وگزون وگن یمی ملکت نو یه ننس ملکت بولتن یا صوفین دال کود که وگزت بفیت بگو با ایوفیت من ناگر هنن یو ارمی جانب بر کال آوادیو فتحان گستو وزتم وگوز لیادر گوی چلال وگزتو ملائی کری چلال اندیا وگزنال ای شارم لی بالمی چلال گن انزید نگاگیو چه تسعفو بتن زمنی مسلال لونجی انده مصحف کدوس یه مای لووتو ایدلو بطر بدنگای ویم منداسر تو کالات بدنگای سلات لایه تکررسو ایدلو ایدلو انزی اوستانیوچ زمنات چونی میمسلونات چون نا زاری بیهون یه تصحفوت منی بال نبر انده تبلو یه تصحف نبر بلو متیک تبابی مسلنیا که وگزتی میکدمو با اساتو سای کاتل با کتلن دیلو کتلو چم یمی چلسو وحاو چم یمی جبونو بلکو چم لیلو چم بزو اساتو نیمی اتفو نگرو چالو انداندو چساتن سیاتفو وحاون بفمونا بنچتو لای کمافسز تیسونا نبل بالو لای یمی رچو مالو کوگزتو بفیت ویم بهو علام انکوا ترتو کربو من نگاگر نا کمن نگاگر بفیت اند کرستوس مثالی اگر بیت تات ابو وهاو با اگر لای بچای میکرسه هون ود لبم اند میگوا عل تراتر نگرو آهن کولت سامنتات به حالا ایهون اندالو بیکرس بیت آزس برلیو بینک آن نکتو بیکرس عادر گونا آهنم تصفادر گالو اندالیایو ملایتو بیفت سمس امنا تاچو تمسا سای نونا کزیا بو حالا اند دمنیا یتایو لینورو نو مالت نو یه ما شنف منگد ما شنفم بیهونس ما شنف بیچا سای هون ابراهام انا لوت اند تلایو تنا کتلایو بو حالا لوت سیمار رک یتاباتو یبلوت کدموس کنی لم تلایه اندالالو ابراهام مرکو نیاونی وندمون لجلم تادگ نفسنا سیزو لسلف موتات يموكري هون بزي بان لفو سامنتن داينو سي واقوي نبرو يتقراين نا يتوبيا مري وج بطرب ايزا زوريا كتنگا گرو عبرو يعمل لكونا عبرو يعقلق گلو لمن كزيها اللفا يدرقو بيانس لمن اي نگا گرو سم موسد كالتشال سم كيرو بامنت بي كتلوس مجم امنت اي كلكل مننا يه اي فك ادلات شوم اي بالم بي كفلونا باند کبابی آلو، باند آتبیا، باند کتماک، ای مندر یالو، یه تمساسی امنت، یه اند حیمانوت مامانان، اندو اندوگا، لیلاو لیلاگا ایام لکولی نورو نو مالت نو، اندت الاتز، لیتایونو مالت نو، فکر مالت نا متوس، مفته ایهونم،
እንዳልኩት ለማሸነፍ ማሸነፍ ብቻ ሳይሆን መሸነፍ መፍትሄ አይሆንም። ያባቴ እርሻ ቦታ ድንበርተኛ የሆነ ሀብታም ጎረቤታችን ነበር። በየአመቱ የኛን መሬት ድንበር እየገፋ ያሳርሳል። ኩታ ገጠምነታችን ደግሞ በጣም ረጅም ነው። በትክክል አላውቀው ምን ያህል እንደሆነ ምናልባት አንድ 4-5 የእግር ኳስ ሜዳ የሚያህል ርዝመት አለው። እንደ ድንበር ምልክት ተደርጎ ደግሞ የተተከለ ዛፍ ወይም ሌላ ቋሚ ምልክት የለም። ስለዚህ በየአመቱ ፈቀቅ ያደረገ እየወሰደ ያሳርሳል። በ1966 የእርሻ ወራት እንደ ልማዳቸው አራሾቹ ትንሽ ማለፍ ሲጀምሩ አባቴ የመሬቱን ባለቤት አስጠራና መጣ። በል ድንበሩን ቸክል አለው። ድንበር የመሰለህ ቦታ ላይ ችካል ውጋ ማለቱ ነው። ሰውየው ሲቸክል አባቴ ችካሉን እየነቀለ ወደ እሱ መሬት አንድ እርምጃ ያህል እያስገባ ከራሱ ቆርሶ እየሰጠ ማለት ነው ይቸክል ጀመር። በእርሻው ርዝመት ልክ ወደ 1 ሜትር ወደ ውስጥ ወደ ራሱ እያስገባ ከራሱ እየሰጠ ችካል ተወጋ። ከዚያ ቋሚ እንዲሆን የዛፍ ዘርና ችግኝ ተተከለ። ይህ የሆነው በጥር ወር ነው። በየካቲት 25 የመሬት ላራሹ አዋጅ ታወጀ። ይህ ሀብታም ጎረቤታችን ዋና መኖሪያውና ዋና መተዳደሪያው በከተማ ውስጥና ንግድ ነው። ከአዋጁ በኋላ ወደዚያ የእርሻ ቦታው አልተመለሰም። የተጨመረለት ምርቃትም ጠቅላላው ርስቱም ለርሱ አልሆነም። ምን ለማለት ነው? ቆርሰን ብንሰጥስ ብቻ ሳይሆን ተቆርሰን ብንሰጥስ? እኔ ብቻና የኔ ብቻ ማለት ሁለተኛው ችግር ነው። በሐዋርያት ሥራ ምዕራፍ 15 መጨረሻ ላይ እንደምናገኘው ታሪክ ጳውሎስና በርናባስ በአንድ ወጣት ልጅ ምክንያት ተጣሉ። በማርቆስ ምክንያት በመካከላቸውም መከፋፋት እስኪሆን ድረስ ችግሩ ትልቅ ነበር። ሁለቱም ተለያዩ፣ በየፊናቸው ሄዱ። በርናባስ ማርቆስ ዘመዱ ነው ይዞ ወደ አገሩ ወደ ቆጵሮስ ሄደ። ማርቆስ ዘመዱ ነው፣ ቆጵሮስም የትውልድ አገሩ ነው። ጳውሎስ ደግሞ ሲላስን ይዞ በሶሪያ አድርጎ ወደ ኪልቅያ አገርና በዚያ ወደ እስያ ዘለቀ። ተከፋፍተው ተለያይተው ግን ሁለቱም ወገኖች በየሄዱበት ወንጌልን አገለገሉ። የአሳብ ልዩነት የዓላማ ልዩነትን አልፈጠረም። እነዚህ ሁለት ችግሮች ችግር አንድና ችግር ሁለት በአንድነት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ታሪካዊ መስቀለኛ መንገድ ላይ እንድትቆም ያደርጓታል። ይህ ችግር በምንም መንገድ ይፈታ ታሪክ ይዘክረዋል። ወይ በአድናቆት ወይም በሀፍረትና መሸማቀቅ ይታሰባል። ወደፊት በዚህ መንገድ ለሚያልፉ ወይ ሁነኛ ተጠቃሽ የመፍትሄ ምሳሌ ይሆናል ወይም አሉታዊ ትምህርት ይሆናል። የትኛውም ይሁን ትምህርት መሆኑ ግን አይቀርም። እነዚህ ችግሮች በምንም ቅድመ ሁኔታ ወይም ያለ ምንም ቅድመ ሁኔታ መነጋገር የሚቻልባቸው ናቸው። ወግዘቱና ግዝቱም እያለም ሳይኖርም ተፈቶም ሳይፈታም መነጋገር ይቻላል። እንኳን ለብዙ ወይም ለጥቂት ለአንድ ነፍስ መሞት እንኳ ምክንያት ላለመሆን መነጋገር ፈቀቅ ማለት ይቻላል። አንዴ ተወግዘዋልና ከአባ ወይም አቡነ ወደ አቶ ወርደዋልና በምንም መልኩ እንደ አቻዎች ወይም ወንድማማች መነጋገር አይቻልም ብሎ መደምደም ቀላል ሊመስል ይችላል። ሊያስቀር የሚችለው መዘዝና ጠንቅ ሲታሰብ ግን መነጋገሩ አቀበት መሆን ያለበት አይመስለኝም። ይህ ችግር ሁለት ነው። ችግር ሶስት ከመንግስት ጋር የተያያዘው ጉዳይ ነው። እዚህኛ ውስጥ የተያያዙ ሁለት ገጽታዎች አሉ። አንዱ መንግስትን የመሻማትና እጀ ማስገባት ሲሆን፣ ሁለተኛው መንግስትን የመክሰስና የማሳጣት አዝማሚያ ወይም አካሄድ ነው። በተቃራኒው መንግስት ራሱ ሃይማኖትን የመጠምዘዝ ፍላጎት ቢኖረውስ? ማንም መንግስት ሃይማኖትን ወይም ሃይማኖቶችን በመዳፍ ውስጥ ቢያስገባ ደስታው ነው። ቤተ ክርስቲያን መጽሐፍ ቅዱሳዊ ቤተ ክርስቲያን ነኝ ካለች ከመንግስት ጋር መጋባትም መጣላትም የለባትም። በአዲስ ኪዳን እና በአዲሱ ኪዳን ዘመን ቤተ ክርስቲያን በአሳዳጆች ሰይፍ ስር አልፋ ታውቃለች።
ታሪኳ የሚነግረን ደግሞ በእግዚአብሔር ጸጋ ድል ስትነሳና ስትጸና ነው። ከአራተኛው ምዕት ዓመት በኋላ ቤተ ክርስቲያንና መንግስት ጋብቻ ይፈጸሙ መሰሉ። ቤተ ክርስቲያን ከተሰዳጅነት ነፃ መውጣት ብቻ ሳይሆን አሳዳጅም ሳይቀር ሆነች። ወደ አገራችን ታሪክ ስንመጣ የኢትዮጵያ ቤተ ክርስቲያን ከመስረታዋም ጀምሮ ከቤተ መንግስት ጋር የተቆራኘ ታሪክ አላት። የሐዋርያት ሥራ ምዕራፍ 8ን የህንደኬን ባለስልጣን የኛዋ ኢትዮጵያ አድርገን ከወሰድን ይህ የመጀመሪያው ክርስቲያን ከቤተ መንግስት አካባቢ የሆነ ሰው ነው ማለት ነው። ወደ አራተኛው ክፍለ ዘመንና የነ ፍሬምናጦስና ኤዲሲዮስ ዘመን ስንመጣም ወንድማማቾቹ ንጉሶች ከአረማዊነት ወደ ክርስትና የመጡት ኢዛናና ሳይዛና ንጉሶች ናቸው። ወደ 13ኛው ምዕት ዓመት ታሪካችን ስንመጣ ደግሞ ሰለሞናዊ ስርወ መንግስት በመመለስም በአባ ተክለ ሃይማኖት አማካይነት እስከ ቅርቡ ዘመን ድረስ እስከ ደርግ ዘመን ጅማሬ ድረስ ቤተ ክህነት የመንግስት ሲሶ ተቋዳሽ ሆና ኖራለች። በመልኳ የኢትዮጵያዋን ቤተ ክርስቲያን መልክ የአራተኛውን ክፍለ ዘመን የመንግስትና ሃይማኖት መጋመድ የመሰለ ነው። የመንግስትንና የቤተ ክርስቲያንን ግንኙነት በተመለከተ ሁለቱም አካሄዶች ማለትም ቤተ ክርስቲያን ከመንግስት ጋር ጋብቻና ወዳጅነትም ጥላቻና ጠላትነትም ሆነ አውጋዥነት ስህተት ናቸው። በዚህ ረገድ እኛ ወንጌላውያን አማኞች ቅድም ስለመከፋፈል ምሳሌ እንዳልኩት ለስደትም በቂ የሆነ ልምድ ስላለን እኛ ያለፍንበት መንገድ ትምህርት የሚሆንም ይመስለኛል። በደርግ ዘመን በንጉሱም ዘመን በስደት ውስጥ ወንጌላውያን አማኞች አልፈዋል። የማምለኪያ ህንፃዎቻችን ሲወረሱና ሲዘጋብን ወደ ቤተ አምልኮ ዞርን። መንግስትን አላወገዝንም፣ ሰላማዊ ሰልፍ አልወጣንም፣ ከላ አለበስንም፣ በዓለም አደባባዮች አዋጅ አላልንም። ብታስቡስ በየትኛው አቅማቸው የሚሉ አይጠፉ። ጉዳዩ የአቅም ሳይሆን የቅዱስ ቃሉ ትምህርት ስለሆነ ነው። ይህን ልምድ ያገኘ ነው ከሐዋርያት ሥራ ነው። ቤተ ክርስቲያን ተልእኮዋ ሌላ ነው። ማቴዎስ 28 19 እስከ 20 ነው ተልእኮዋ። እንግዲህ ሂዱና አዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ይህ ነው ተልእኮዋ። ስደቱ የመጀመሪያዋን ቤተ ክርስቲያንና ከዚያ በኋላ የተተከሉትን አብያተ ክርስቲያናት ከዚህ ሰማያዊ ተልእኮ አላወረዳቸውም። ወደ እኛም ስንመጣ እኛም ስደቱ አልቆ ከቤት ስንወጣ ቁጥራችን ፊት ከነበረው ከሶስት እጥፍ በላይ ጨምሮ ነበር። ምንም የቀረብን ነገር አልነበረም። መንግሥት በሃይማኖት ጉዳይ ጣልቃ መግባት እንደሌለበት የታወቀ ነው፣ ሕገ መንግሥቱም ያዛል። ችግሩ ገና በይፋ ወደ አደባባይ ሳይወጣ የመፍትሄ ሐሳብ መስጠቱን ወይም መሰንዘሩን እና አሁንም አልገባም እናንተው ፍቱት ማለቱን መንግስት ተናግሯል። ሕገ መንግሥቱም ያግደዋልና መግባት ያለበት አይመስለኝም። መግባት የለበትም። ከገባ ራሱን መጻረሩና መንግስት ሆኖ ሕገ መንግሥቱን ማፍረሱ ነው። እናንተው ፍቱት ማለት እንደ ወንጀል መታየት የለበትም። ከተለያዩም እንኳ የተወጠረውን ለማርገብ መነጋገርና መፍታት አይቻልም አይባልም። ቀድሞ የተባለው እናንተው ፍቱት እንደገና ከውግዘት በኋላም እንኳ ሲባል መስማቱ ለመዋጥ የሚቸግር የሆነባቸው ወገኖች ይኖራሉ። ሆኖም እናንተው ፍቱት ብቻ ብሎ መተው በመንፈሳዊው ረገድ ትክክል ቢሆንም በሕዝባዊ ሚዲያዎች ባይነገርም በማኅበራዊና በቤተ ክህነት ሚዲያዎች እንደሚነገረው በዚህ ጉዳይ በኦሮሚያ ክልል የተለያዩ አካባቢዎች በአገሪቱ መንግሥትም በክልሉ መንግሥትም ያልተስተባበለ እና ግልጽ ምላሽ ያልተሰጠባቸው እርምጃዎች መወሰዳቸው ጥያቄ የሚያጭር ረባሽ አካሄድ ነው። የአገሪቱ መንግሥት ተነጋግራችሁ ፍቱት ካለ ክልላዊ መንግሥት በሃይማኖት ጉዳዮች የሚገባበት ወይም ሃይማኖታዊ ተቋማትን የሚበረብርበት፣ የሚከፍትበት፣ የሚዘጋበት፣ የሚያሽግበት የአዘቦት ቀን ሥልጣን እንዳለው የተደነገገ ደንብ ያለ አይመስለኝም። ጊዜው ደግሞ የአስቸኳይ ጊዜ አዋጅ አይደለም። ክልላዊ መንግስት ለብቻው እንደ ሉዓላዊ መንግስት ለአገር መንግስትና ሕግ የማይታዘዝበት ምክንያት ምንነቱ አልተገለጠም።
يتليو بودن كوان ناو سينودوس يتليو قوانقوان باماكلا هيمانو تاوي مكنيات بيچاكا هون يا راسو بغلس التنگرم قوانقوان با هيمانو تاوي مكنيات بيچاسا هون پولتیکانی تدگفه که هنم یام گلز مدرگان لپت به تدگاگامی به نزی ورات به تلییم سامنتات یمی دمت او منگست تل اکاید گن بیتا کرستیانی تون راسوان یه ایمانو تقوام سات هن یه پولتیکا انجا لیاس مسلات چلوات من منکا وکلو باین نگروم بتلای یوم هبرای میڈیا و چه میتلال لفوت وگوچیالون منگست لونگیلای امنتی هدلان نا بیتوپی ارتدوکس توهادو بیتا کرستیان لای گلز سدت نیاس نسا ادرگو یه میسلونا چو بیتا کرستیان راسوا یه پولیتیکا اراماج باتونم انکوا سفیون مئمن لدگاف ویم لتک اومو یه میاس نسو یه ایمانو تو تکتایوچ پولیتیکنیوچ يهنن اگات امي وده تلق كفتا لياد اوزو تنده ميچلو گلسن اهونم منگست هايمانو تن بمدگفم هونه بمقاوم تالقا مقباتي اللبت اي مسلي يزي گوچين دهننت متبق دگمو يگديتا حلافينتو نا سلطانو بيتا كهنتم منگست كايمانو تالقا قبنت وچي نونا هگ امنتوان منگست اندي تبق اللات متبق اللباتم هگه امنتوان مئمنانوان اندی تبک گن بتتاییک یه لیو چروتا انده متاییک متاییتی لبتم منگست با همانو توست تالکای میگبا ویم امنتن یه مگلت مبتلی گده ویم میچلو با انکز های سبات از بار امست مسرد همانو تو یه زیگوچین هیوت یه میگو دا هونو سی گن بچا نو منگست فتسمو ایگبا مالتای دلن یمی گوابت اگواب آله هایمانو تو زیگوچین یمی گودا هنو کتگینه یعنی منگست مگواد چلا ستکل لو یه سوستنیاو چگریال کود یه بیتا کهنت نا یه منگست مستگابرن منگستن تلفو وده گدهو لماسک باتن نا چگرون ات اوزو یه است بچاسه هون یه منگستم آدرگو یه مگزف اکاهید اندوسی هون منگستم با اندویم بلیلا ارکن با چگروست یه مفته کفل هونو سای هون مستبا اس هونو سیگبا نو چگرو ازیلای هلتوم اکالات بگلز امیادرگوتن نگرن نا مینا چون گلز مادرگی اللبا چوی مسلینیر گچتن دگمو لگچتن نتو بچا افنفنو مفلالگ لزیگا تگویم لحیمانو تنیا دگمو مسحف کدوساویم ایدل هلتونم بگلز به مگجت یه پلیتیکا کماری میچاو تو منوراچو دگمو یتاوق اگوتاین منگستن نه هیمانوتن به مگجت اگات آمیولیت کمی میفرلگو آل چگر آرات یه میچرشاو چگر سماعت نت و مسوات نت یه میلو گوتاین کدمونو یه بیتا کریستیان دم سر تبت اسوال یه دم سر بت اسانو بالوت پاپاس یه تبالوت حرکات کسکاش حرکات کدام سیل گرله تکلیمانو تسلط نکام انگت لانگت تایزو مودک آله یالوت پاپاس انگت انسات آلن یالوت تکت تایوچ یه تدگاه کموی اگر نه علامت کفیسل فکریوچ تکوری ملبس زمچا وزته ل علاس فلگی گچت موت نه الکیت مدارگیا تریوچ ناچو مدراوی نبرت بمولو تشتو اند نفس مگزات ایچنو علم راسوا بمولو یمی گزا بینورنا بتشت تشتا اند نفس مگزات ایچلم یاواغا اس کهون کدمونو سوچ مموتا چو تنگروان یه اونت سماعتنت نو کهونس لحیمانوت نو ویس لحیمانوتاوی تاقوام حیمانوت نا تاقوام یلی ایل سماعت ويم مسوات النت لأمنت سيبال تامنا اللا ويس تكدال تبلو يلم كريستوسن الكدم تبلو كالكاد كواغا يهنو تبلو يمي كبلوت سوانو سماعت النت ينياو زيمي نگرو اندزيا يالو يأمنت ناك هدت مرچاي كرببت عيد اللم بزي قدان ما نم كاد كاجي بلو ياس قدد اكال يلم
سماعت ميلون قال راسا چو پاپاساتو با اگرينيا ترگوم سايحون بمساف كدوسينيا بيترگوموت كزيت اللي يايحونم اگرينيا يالكوت اگر ستوور لمكلاكل مموتم با اگرينيا سماعت النت لميسنينا يه ينيا بحلاوي اترواغوم انجي يمساف كدوس اترواغوم ايدل مساف كدوس اندي هالون نگر سماعت النت ايلوم بسلاماوي سلفوست سو بيموت سماعت النت مالت يميمسلاحشو ايتفوم يه اجيج يوهنتن امنتن يمياسكد قديتا بلي اللبت نگر وست مموتنا لامنت مموت ليكلناچو لمريتنا لرست لهنسانا كرساكرس لنبرتنا غنزب لسلطاننا سيمت مموتن لبيتا كريستيان مموتن لونجيلنا لامنت كمموت غار عندنا نادرگو يتلايوناچو لهايمانوت مموتنا لهايمانوت سيون لهايمانوت هاوي تقوام ويم لبيتا كريستيان مسوات يتلايوناچو لبيتا كريستيان مسوات مسعف قدساوي ايدلم امنتنا بيتا كريستيان يتلايوناچو هنساونا مريتو باينورم كريستوس يملكات كريستوس كليلغن لهنسانا لسرعات مموت كيسارا بيچا سيون كزيام يكفانو يهنن ماوق اللبن ቀደም ሲል እንዳልኩት ይሄንን ለማድረግ የሚወዱ አገር እንድትታመስ የሚፈልጉ አካላት መኖራቸው መረሳት የለበትም የሞቱ ሰዎች ደግሞ ቁጥራቸው ትልቅ የፖለቲካ መቆመሪያ ነው ኢትዮጵያን ከማፍረስ ውጪ ምንም አጀንዳ የሌላቸው እና የህዝብ ልቂትና የቁጥር ቅነሳ ሐሳብ ያላቸው አካላት መኖራቸው መረሳት የለበትም በአንዳንድ ማህበራዊያን ሚዲያዎች የሚነገረውን ስንሰማ የሰማዕትነት ሳይሆን በሰማዕትነት ስም መንግስት የመሆን የጥላቻ የቁጭት አፋፍ ላይ ሆኖ በለው የማለት አይነት ቀረርቶና የጦርነት መለከት መንፋት ነው እየተደረገ ያለው እልቂት ቢከሰት ዜጎችና አማኞች የመንግስትና የቤተ ክህነት ሰዎች ባለ ስልጣናት ማዕረግተኞች አጳሳት ቢሞቱ እና በመናባችን ጥቂት አመታት ወደፊት بنገሰግስና ይህንን አሁን የአሁኑን አመት የዘንድሮውን ጊዜ ወደ ኋላ ዞር ብለን ብንቃኝ የተከፈለው ዋጋ የሞቱት ሰዎች ተመጣጣኝ ዋጋ እንደሆነ እናስብ ይሆን ይህ ነው ላካፍል የወደድኩት በጥቅሉ ስለዚህ ጉዳይ መጸለይ መልካም ነው መጸለይም አለብን ለአገርም መጸለይ እንዳለብን ለመሪዎችም መጸለይ እንዳለብን ለመኳንንት ለገዢዎች መጸለይ እንዳለብን ቅዱስ ቃሉ ያስተምረናል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትልቅ ተቋም ነው በጣም ትልቅ ለመሪዎች መጸለይ ይህንን ትልቅ ተቋም የሚያስተዳድሩ ሰዎችንም ይመለከታል በዚህ ጉዳይ ዝም ማለት ጥሩ ይመስላል ጸሎትም ትክክል ነው ቢሆንም ዝም ማለት ብቻውን ትክክል አይደለም ወግኖም ይሁን ሳይወግኑ ሐሳብን ማካፈል ጥቅም አለ ጉዳት የለበት ስለመድም ይሄን ልበል ይህ ጉዳይ መፍትሄም ችግር ነው መፍትሄም ችግር ነው ግን ችግሩ መፍትሄ የለሽ አልነበረም አይደለም ደግሞም ጉዳዩ ችግራም መፍትሄም ነው መፍትሄ ሆኖ የቀረበው ወይም የቀረቡት ርምጃዎች ችግረኞች ናቸው ለዚህ ነው የዚህን ዝግጅት ርዕስ መፍትሄም ችግርና ችግራም መፍትሄ ያልኩት እግዚአብሔር ለህዝባችን ረፍትን ለአገራችን ሰላምን ለመሪዎች ጥበብንና ማስተዋልን ይስጥ